ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን ኢትዮጵያና ኤርትራ ለምን ተዋሃዱ ብለን ታሪኩን ነውን ከነበር እያጣቀስን ማቅረባችን ይታወሳል። እነሆ በክፍል ሁለት ዝግጅታችን የቀጠለውን ታሪክ እንዲህ እናቀርባለን። እውነት ኢትዮጵያና ኤርትራ ለምን ተዋሃዱ? እንዴት ተዋሃዱ? አስገራሚውን ምላሽ ለታሪክ እንዲሆን እንዲህ እናቀርበዋለን። ክፍል ሁለት እንዲህ ይቀጥላል። አብራችሁን ሁኑ። የኤርትራ ሕዝብ ከኢትዮጵያ ጋር ያለውን መሠረታዊ አንድነት የተረዱት የእንግሊዝ የጦር ባለሥልጣኖች ጣሊያኖችን ከኤርትራ ለማባረር እንዲረዳቸው ይህን ሁኔታ በሰፊው ተጠቅመውበታል። የኢትዮጵያ ሰንደቅ ዓላማና ለራስህ አገርና ለራስህ ሰንደቅ ዓላማ ተዋጋ የሚለውን የንጉሡን መልእክት ከአየር በማሰራጨት ለጣሊያን ተቀጥሮ ያገለግል የነበረውን የኤርትራ ወታደር እንዲበተን አድርገዋል። ጆርጅ ስቲር የተባለው የእንግሊዝ የጦር ፕሮፓጋንዳ አቀነባባሪ እንደጻፈው ኤርትራውያን የተበተነውን ወረቀት ይዘው የኢትዮጵያን አርማ እየሳሙ ያለቅሱ ነበረ። የሰራዊቱን መናድ ለመቋቋም የጣሊያን ጦር መምሪያ የኢትዮጵያን አርማ ይዞ የተገኘ ወታደር በሞት ይቀጣል ብሎ ቢያውጅም ሊያግደው አልቻለም። ጣሊያንን የተካው የእንግሊዝ ጦር እያደር መደላደልና የነጮችን የበላይነት ማስጠበቅ እንጂ ለቆ የመውጣትን ምልክት አላሳይ ስላለ ወራት ባልበለጠ ጊዜ ውስጥ ከአገሬው ተቃውሞ ተነሳበት። በሚያዝያ ወር 1933 ዓ.ም ላይ ከ4000 በላይ የሚሆኑ የአስመራ ነዋሪዎች የኢትዮጵያን ሰንደቅ ዓላማ በመያዝ በእንግሊዝ አስተዳደር ላይ ያላቸውን ተቃውሞ በሰልፍ ገለጡ። ሁኔታው ያሰጋው የእንግሊዝ የጦር አስተዳደርም የተቃውሞ መሪዎች ናቸው የሚላቸውን ከማሰሩም በላይ የኢትዮጵያን ሰንደቅ ዓላማ ይዞ መውጣት እንደ ወንጀል የሚቆጠር መሆኑን አወጀ። ይህ ሰልፍ በተደረገ በጥቂት ቀናት ውስጥ በርካታ ዕውቅ ኤርትራውያን አስመራ በሚስጥር ተገናኝተው ማኅበር ፍቅሪ ሀገር የተባለውን ድርጅት መሠረቱ። ምንም እንኳ የማኅበረ ፍቅሪ ሀገር የድጋፉ መሠረት የክርስቲያኑ ማኅበረሰብ ቢሆንም የኤርትራን የተለያዩ ክፍሎች ለማገናኘት ሲባል በአመራር ደረጃ ክርስቲያንና ሙስሊሞች በእኩል ቁጥር በጥንቃቄ ተወክለው ነበር። ማኅበሩን በፕሬዝዳንትነት እንዲመሩ የተመረጡት በዚያ ወቅት በአስመራ ወጣቶች መካከል ከፍተኛ ተቀባይነት የነበራቸው ፊታውራሪ ገብረ መስቀል ወልዱ ሲሆኑ ምክትል ፕሬዝዳንቱ በአስመራ ሙስሊም ነጋዴዎች ዘንድ ታዋቂ የነበሩት አቶ አብዱል ቃድር ከቢሬ ነበሩ። ማኅበረ ፍቅሪ ሀገር ከተመሠረተበት ከ1933 ዓመተ ምሕረት ጀምሮ ለሚቀጥሉት 5 ዓመታት አብዛኛውን የኤርትራ ድምፅ ወክሎ ከእንግሊዝ አስተዳደር የሚሰነዘርበትን ጫና ተቋቁሞ በተሳካ ሁኔታ እየተንቀሳቀሰ የአንድነትን ዓላማ ማራመድ ችሏል። ቆይቶ በእንግሊዞችና በጣሊያኖች አነሳሽነት ተቀናቃኝ ድርጅቶች እስኪመሠረቱም ድረስ በኤርትራ ውስጥ የነበረው ብቸኛ ድምፅና የነቃውን ኤርትራዊ ሁሉ በዙሪያው ያሰለፈ ይኸው ማኅበረ ፍቅሪ ሀገር ነበር። ዛሬ የኤርትራ ነጻነት መሥራቾች እየተባሉ የሚጠቀሱት እነ አቶ ወልደ አብ ወልደ ማርያም፣ ኢብራሂም ሱልጣን፣ አብዱል ቃድር ከቢሬ፣ ብላታ መሐመድ ዑመር ቃዲና ሌሎችም የማኅበረ ፍቅሪ ሀገር መሥራች መሪዎች ነበሩ። አገሩን አረጋግቶ ለመግዛት ይረዳናል ብለው እንግሊዞች ያቋቋሙት የአገሬው አማካሪዎች ሸንጎ ሳይቀር ዋና የአንድነት አቀንቃኝ ሆኖ እንዳገኙት እንግሊዞች አስታውቀዋል። በ1936 ዓ ም በማኅበረ ፍቅሪ ሀገር አቀነባባሪነት ብዙ ሺህ ታዋቂ የመረብ ምላሽ ነዋሪዎች የፈረሙበት አቤቱታ ለእንግሊዙ አስተዳዳሪ ለብርጋዴር ሎንግሪንግ አቀረቡ። የኤርትራን የወደፊት ዕድል አስመልክቶ አቤቱታው ከዚህ የሚከተለውን አስሯል። የመረብ ምላሽ ሕዝብ እንዲህ ሲል ያስባል። እኛ ሁላችን መሠረታችን
ኢትዮጵያ ናት። የአኗኗራችን ልምድ ህጋችን ባህላችን ነው። እድላችንም ሆኖ ብዙ ዓመታት ከእናታችን ተለይተን መጀመሪያ በኢጣሊያ መንግሥት ቀንበር ውስጥ ኋላም በፋሽስት ቀንበር ውስጥ እንኖር ነበር። በአገር የቀረን ለድንቁርናና ለውርደት ከአገር ወጥተን አስካሪ ሆነን የተቀጠርን ደግሞ ለውርደትና ስም ለሌለበት ሞት ነበር እድላችን። ይህ ሁሉ ሲሆን ግን ቅድም ኢትዮጵያ ሳትያዝ በፊት በርሷ ኮርተን ነበር። ከተያዘች ደግሞ የርሷን ንጻነት ብቻ ሳይሆን የእኛንም እንድናገኝ ጎዶሎ የሌለበት ሙሉ ተስፋ እያደረግን ነው። ጃንሆይ አጼ ኃይለ ሥላሴ በሎንዶን መኖራቸውን እንደ ሰማን ተስፋውን እንደሚፈጽምልን ተረጋግተን ደግሞም ታላቋ ብሪታንያ ድል እንድታገኝ ጸሎት አደረግን። ብዙዎች ወጣቶችም የኢጣሊያን ሰልፍ ትተው ወደ ታላቋ ብሪታንያ ሰልፍ ተጨመሩ። ትልልቆቻችንና ተናናሾቻችን፣ ሴቱ ወንዱ በድልታ ተቀበልናቸው። ምክንያቱም የነጻነት ቀን ቀርቦ ስላየን ነው። በንጉሳችን ስም ሰንደቅ ዓላማችንን የምናገኝበት ቀን ቀርቦ ስላየን ነው። የመረም ምላሽ ሕዝብ ከእናታችን ኢትዮጵያ አንድነት ነው የምንፈልግ ሲል የታላቋ ብሪታንያ መንግሥት ጸያፍ ወይም የተሳሳተ አድርጎ እንደማይቆጥርበት ያውቃል። አንዲት ኢትዮጵያ በስልጣኔ መንገድ ልትገሰግስ ከተባበሩት መንግሥታቱና ስለ ዓለም ሰላም ልትሠራ ለታላቋ ብሪታንያ መንግሥት መልካምና የሚገባ ሐሳብ ሆኖ እንደሚታየው የተረጋገጠ ነው። ከዋናው የእንግሊዝ አስተዳዳሪ ጽሕፈት ቤት የወጣው የወቅቱ ዘገባ እንደሚያመለክተው ይህን አቤቱታ በተለይ አስመራ ውስጥ የሚኖሩ በርካታ ኦርቶዶክሶች፣ ካቶሊኮች፣ ፕሮቴስታንቶችና ሙስሊሞች ፈርመውበታል። በሲቪል አስተዳደሩም ሆነ በፖሊስ ኃይል ውስጥ ተቀጥረው ይሰሩ የነበሩ የኤርትራ ተወላጆች በአንድነት ዓላማ ስር ተሰልፈው ነበር። ምንም እንኳ የኤርትራው አስተዳዳሪ ብርጋዴር ሎንግሪንግ የአንድነት ግፊት ለመቋቋም በአንድ ጊዜ 200 ኤርትራውያን የፖሊስ አባሎችን ቢያባረርም ይህ ቅጣት ሌሎችን ከተመሳሳይ ዝንባሌ ሊያግድ አልቻለም። ሎንግሪንግ የአንድነትን እንቅስቃሴ በቀና ስላላየው ለሌሎች ታዋቂ ቤተሰቦች መቀጣጫ ይሆናል ሲል ቀንደኛ ናቸው ብሎ የገመታቸውን የአንድነት ደጋፊዎች ከሥራ አባሮ ከመንግሥት ያገኙ የነበረውን ድርጎ አቋረጠባቸው። ከእነዚህ ታዋቂ ባላባቶች መካከል የራስ ወልደ ሚካኤል ልጅ ደጃዝማች ኃይለ መለኮት፣ የራስ ባራኪ ቤተሰቦች በሙሉ ደጃዝማች ሐጎስ ገብሬ ይገኙባቸዋል። ከዚህም በተጨማሪ ለሌሎች ዕውቅ የመረም ምላሽ ባላባቶች አቡኑን ጨምሮ ከእንግሊዝ አስተዳደር ጥብቅ ማስጠንቀቂያ ይደርሳቸዋል። ከኢትዮጵያ ጋር እንቀላቀል የሚለው ጥያቄ በአገሩ በሰፊ የተሰራጨ መሆኑን በመጥቀስ ጎራ ውስጥ ይሠራ የነበረ አንድ አሜሪካዊ ተመልካች ለፕሬዝዳንት ሩዝቬልት በመጋቢት 1935 ዓ.ም በጻፈው ማመልከቻ ላይ በኤርትራ የሰሜን ጠረፍ ላይ የሚገኙት ጎሳዎች እንኳ ሳይቀሩ ኢትዮጵያውያንን ብለው ቆመዋል። በአስመራ፣ በምጽዋ፣ በከረንና በሌሎችም ከተማዎች ውስጥ ያሉ ሱቆች የኃይለ ሥላሴን ፎቶግራፍ በግድግዳው ያልሰቀለ የለም ይላል። ራሱ የእንግሊዝ አስተዳዳሪም ቢሆን ይፋ በሚያወጣቸው መግለጫዎች አይጥቀሰው እንጂ በውስጥ ሪፖርቶቹ የአብዛኛው ሕዝብ ምኞት ከኢትዮጵያ ጋር መዋሃድ መሆኑን ያረጋግጣሉ። በ1936 ዓ.ም ብርጋዴር ሎንግሪንግ ወደ ለንደን ባስተላለፈው ዘገባ ላይ የተማረው ወጣት እንዳለ የአንድነት ታጋይ ነው። ካቶሊኮችና ፕሮቴስታንቶች እንዲሁም በተዋሃደ አገር ሰፊ ገበያ እናገኛለን ብለው ተስፋ የሚያደርጉ ነጋዴዎችም ለአንድነት ቆመዋል ይላል። የገጠሩን ሁኔታ የተመለከትን እንደው አብዛኛው የደጋው የኤርትራ ክፍል የአንድነት አራማጅ አይነተኛ ኃይል ነበር። ታዲያ እንዴት ተዋሃዱ? ይህ የአንድነት መንፈስ ካለ ኢትዮጵያና ኤርትራ ተዋህደው ለምን ተለያዩ? ታሪኩን ነውን ከነበር እያጣቀስን እንመረምረዋለን። በክፍል ሦስት ዝግጅታችን አስገራሚውን የአንድነት ድምፆች እንመረምራለን፣ እንፈትሻለን። ከዚያም መልሱን እዚያ ውስጥ እናገኘዋለን። ውድ ቤተሰቦቻችን በክፍል ሦስት ዝግጅታችን በርካታ መልሶችን
ይዘንመጣለን። እንዲህ አይነት ውብ ታሪኮችን በተከታታይ እናቀርብላችኋለን። ሌሎች ታሪኮችን፣ ቸብቸቦችን ዘና ፈገግ የሚያደርጉ እንዲህም ነበር የሚያስብሉ አቤት ሲገርም የሚያሰኙ ታሪኮችን ይዘንም እንመጣለን። በቀጣይ እንዲህ እያለን እናሳልፋለን። እናንተም በወዳጅነታችሁ አብረን እንድንቀጥል እንጋብዛለን። ደግሞም ታሪኩን ሰምታችሁ ስትጨርሱ ለወዳጅ ዘመድም አጋሩ። እናንተም በቤተሰባዊ ደንብ የጣት ምልክቷን ጎብኟት። ከልብ እናመሰግናለን። በቀጣይ ታሪክ ተመልሰን እስክንገናኝ ከልብ እናመሰግናለን። ይኸው ባርኔጣችን አወልቀናል። አዲስ 1879